ዝም ብዬ ልሂድ ላገልግልህ የሚል ጮን ነው እናንተ ቤት ያለ? አዎ ልክ ነው። እሱ አለቀቀ። አንተ ታገልግል ይዛታል። አዎ ይዣለሁ። በደንብ ዛሬ ትፈታለህ? አረ በደንብ ትፈታ። ብዙ ነገር ተይዞብህ ያለው እውነት ነው። ተይዞብህ ግን ቁልፉን አላገኘሁም። አንተ እስካሁን እየፈለግኩ ነው። አዎ ዛሬ ተገኝቷል። ወልደሻል። በመውለድሽ የተበሳጨ ሰይጣን አለ። ባለት አለ። ቆም አንተ። እናንተን እያየ የሚቃጠል ዛሬ አብዝቶ እንዲቃጠል ኢየሱስ ክብር በእናንተ ላይ ጨመረ። እስቲ ዛሬ የክብር ቀን ነው በሉ። ዛሬ የክብር ቀን። አንዳንድ ሰው አንዳንድ ጠላት ደግሞ ስታገለግሉ አይወድም። በማገልገላችሁ የሚቃጠል ሰይጣን አለ። እሳት ይብለው። አንቺ ዲቦራ ነሽ። አሜን። ኢየሱስ ጌታ ነው። ዲቦራ በሏት። ዲቦራ። አሜን። ድገሙና ዲቦራ በሏት። አቤት። እግዚአብሔር ነገርሽን ቀላል አደርጋለሁ አለ። አሜን። አጨብጭቡና የናንተም ነገር ድንጋዩ ቀላል ይሆናል። ዝም ብዬ ልሂድ ላገልግልህ የሚል ጮን ነው እናንተ ቤት ያለ? አዎ ልክ ነው። ልክ ነው። ልክ ነው። አንተ ልክ ነህ። ልክ ነው። አባት ልክ ነው። ልክ ነው ወይ? ልክ ነው። እሱ አለቀቀ። አንተ ታገልግል። አሜን። እሺ ሰማይ። እሺ ይዛታል። አዎ ይዣለሁ። በደንብ። አዎ ዛሬ በአደባባይ ተለቃታል። በደንብ። እኔ ያው የተያዛችሁበት ሰንሰለት ዛሬ ተበጠሰ። አሜን። እሷንና አንተን ያስነሳው ለዚህ ነው። አንተ እሷ በአክል ልቀቀኝ ልሂድ ትላለች። አሁን ከውስጧ ያለው ጽንስ እየተነቃነቀ ነው። ልክ እንደ ነበይት ማለት ነው። አንተ ደግሞ ግጥም አድርገህ ይዘህ ቁጭ በይ። እሺ ዋ እያልክ ነው ያለው። ልክ ነው። እውነት ነው። ኢየሱስ ጌታ ነው። አሜን። ቀቀኗ ነው ዛሬ። አሜን። ውድ ፈላ ዛሬ። አሜን። አጨብጭባችሁ ለእግዚአብሔር ክብር። ምንም አትሆንም ስለምትወድ አንቀ ይዛል። እውነት ነው ብለ በሌላ አልክ፣ በሌላ አልክ፣ በሌላ ሞከርክ፣ አልሆን አለ። ግድም አድርገ ይዛል። እውነት ነው። እግዚአብሔር ዛሬ በሩ አልቀቅ። አንተዋወቅም። እውነት ነው። አንተዋወቅ። ታገለግላለች አይደል? አዎ እሷ ኮሄር ናት። እኔ ነጋዴ ነኝ። አንተ ነጋዴ ነህ? አዎ። እሷ ምንድን ነች? አገልጋይ ናት። አገልጋይ ቸርች ነህ? ቸርች ናት። ቸርች? አዎ ቸርች። ዛሬም ቸርች? ዛሬም ቸርች። ነገም ቸርች? አዎ። ያው እንደውም እናንተ ከእናንተ የወጣ ልጅ እንደውም አገልጋይ ነው። ሁለት የሚሆነ? አዎ ሁለት አገልጋዮች። እውነት ነው። ስንት ልጆች አላችሁ? ስድስት። ሁለቱ እያገለገሉ ነው? አዎ። አትመስሉም። በቃ ብለሽ አንቺ ወደ አገልግሎት ሊሄዱ ሲሉ እሱ ቃል ጨምሮ አርጓል። ኑ ወደዚህ ፈታለሁ ዛሬ። አጨብጭሙና ለእግዚአብሔር ክብር። ቆይ አሁን እኔ ቆይ በጌታ ነብይትን ቢይዝ እኔ እችላለሁ እንዴ? ወከየት መጥቶ ነበር። የተያዛችሁበት ሰንሰለት ዛሬ ተበጠሰ። አጠገባችሁ ላለው ሰው ወደምትፈልግበት ቦታ ትገባለህ በሉት። ይኸውልህ አሁን አንተ እሷን ስትለቅ ያላየው በረከት አንተ ጋር ይመጣል። አሜን። ብዙ ነገር ተይዞብህ ያለው እውነት ነው። ተይዞብህ ግን ቁልፉን አላገኘሁም። አንተ እስካሁን እየፈለግኩ ነው። አዎ ዛሬ ተገኝቷል። አጨብጭብና ለእግዚአብሔር ክብር። ዝም እስካሁን እየፈለጋችሁ ያላችሁ ነገር እንኩ ውሰዱ። ወሰድን። በኢየሱስም ውሰዱ። ወሰድን። በእጃችሁ ሰጠው። ውሰዱ። ሃሌሉያ። በኢየሱስም ውሰዱ። ማካፕራሳ ታራዲያ ቁልፉን እየፈለገ ነው። አይገርም? በጣም የሚገርም ነው። ለብዙ ሰው ትተርፋለህ። እውነት ነው። እኔ በጣም የማየው ሲመጥር የሆነ ሀብት በአንተ ላይ ታውጆ ተይዞ ያለው እውነት ነው። ልክ ነው? እውነት ነው። ምንድን ነው እያላችሁ እናንተ ጾም ጸሎት ይዛችሁ ትጸልያላችሁ። እውነት ነው። ጌታ ምስክሬ። እውነት ነው። ዛሬ ማታ ይለቀቅ። እሱ ሲለቅ የእሱ ነገር ይለቀቃል። ይሁንለት።
አሜን። እሷ አንተን ስለምታከብር ስለምትፈራ እሺ ይላል። እውነት ነው። አንቺ ረፊ ሃሌሉያ ረፊና ቁጭ በይ። እስቲ ልጆቹን አሳድግ። እሺ በስማ ወይኔ ጌታ ሲመጣ እንዲህ ይምጣላችሁ። አሜን። ደግሞ እሷ ብቻዋን ብትመጣ ባል ላይ ሰማይ ይችላል። ባል ብቻውን ቢመጣ ለሚስት ላይ ነገር ይችላል። ስለያዘ ሁለቱም ባሉበት ደግ እኮ ነው ጌታ። ኢየሱስ እኮ ደግ ነው። ቁልፉን እንዲያገኝ ለሱ ታዲያ ቁልፉን ለሰጣችሁ ጋታ እልልታ ተመጡ። ጭብጨባ በምስክር ፈ ዛሬ እንደም አንያድን ብለን ነበር። ሶ እንድ የሆነ ነገር ሳይኖር አይቀርም ዛሬ አንቀርም አለች። አይናታ ዘመጣን ከማጋ መጣችሁ ከነ መልክቱ ቁምስቲ በእግዚአብሔር ቁምስቲ በኢየሱስ እግዚአብሔር በምስክር ፊት አደባባይ ላይ ነገራችሁን ከፍ ያርግላችሁ። እስቲ አሜን በሉ። ግን እኔ ዛሬ የ19 ሰው ቤት እግዚአብሔር በጉብኝት ሲጎበኛ አይቻለሁ። አሜን። በእናንተ ቤት ላይ የእግዚአብሔር ጉብኝት ጣልቃ ገባ። አሹ እና ከመሪውን ጋር መጣችሁ እናንተ አንቺ ታገለግያለሽ። ሁሉም ብታገለግ ደስ ነው የሚልሽ። መዝሙር እየጻፍኩ ነው በአማርኛ። ወላይተኛ ነበር ያው እዚ ወላይተኛ። መዝሙር ብቻ አይደለም ሃሌሉያ። መዝሙር ብቻ አይደለም። አሜን። ትም ታያለች እንግዳ ታያለች። ልክ ነው ነገራለች። እኔ ፈቺ ነኝ ደግሞ በደም ፈታታለሁ። እኔ ፈቺ ነኝ ሄልን ፈታታለሁ። አንተ? አዎ አንተ ትፈታለህ እሷ ታያለች። ታያለች። ለምን እንዳታገለግል አለቀቅም? እረፊ ለምን አልክ? አዎ አንዳንዴ ያው አንዳንዴ ጉድ ፈላዛ እንኳን እሷ ታያለች። ከፈተው በኋላ ነው ምንጣለው። በእውነት እውነት ተመልከቱ። እሷ ታያለች እሱ ይፈታል ህልም። ከተፈታ በኋላ ደግሞ ይጣላሉ። ምን አይነት ነገር ነው? ንግባባ ነው ደግሞ። እኔ አይቼ ነበርኩኝ። አንተም እንደዚህ ትላላችሁ ንግባባለን። አርፈሽ ቁጭ በይ ትላለ። አዎ እላታለሁ። እሷ እኔ ልውጣ ትላለች። እኔ አንቺ ተረጋግኝ ጊዜው ሲድረስ እግዚአብሔር ቆይ አንተ ፊት ዲቦራ ብሏት አያውቅም? አረ በደንብ ብዙ ጊዜ ብሎሽ አቃል የኔ ስም ዲቦራ ነው ያልሽ ነው ያለሽ። አዎ ልክ ነው። አዎ ካስሬ በላይ ነው ተናገረኝ። ካስሬ በላይ ነው ተናገረኝ። ዛሬ ፈትቻለሁ። አሜን። እስቲ ተፈታ በሉ። አንድ በጣም ብዙ ሰዎች ካንተ ኋላ ተነስተው ሄደዋል። ብዙ ንብረት አለ። እውነት ነው። አንተም እኮ አሁን ጅላ አለ። እውነት ነው። ደህና ነህ? ደህና ነህ። ለክፉ አይሰጥም። እውነት ነው። ግን ይኸውልህ አንተ መድረስ የገባህበት የተገባበት ቦታ እንዳትደርስ። እውነት ነው። ዛሬ ትፈታለህ? አረ በደንብ ትፈታ። በቃ በደንብ ዛሬ አረ በደንብ ወይ ጉድ። እግዚአብሔር ዛሬ ወደ እናንተ ቤት ገብቶ ድንጋዩን አንከባለለ። እንዴት እንደመጡ የሚገርም ነው። ማሪውን እን ወንድማችንን ታቃለ ይዘመጣ ነጋዴ ነው። በመኪና ሙሉ ሞልቶ ይነግዳል። ግን የደረሰበት ቦታ አልደረሰም። ምንድነው አትክልት ነው የሚነግድ? አዎ አራት አይሱዚ ታስገብተ ታቃለ። አራት አይሱዚ ስለዚህ እሱ ይዟል። አንቺ ሚስቴ በላት፣ እምወድሽ ሚስቴ በላት፣ እምወድሽ ሚስቴ፣ እምወድሽ ሚስቴ፣ የልጆቼ እናት የልጆቼ እናት፣ እስከ ዛሬ አንቺን ይዤ ነገሬ ተይዟል። የኔም ያንቺም ነገር ተያዘ። ዛሬ ግን እንድታገለግይ ፈትቼሻለሁ። ሂጂ አገልግይ በላት። በኢየሱስ ስም ነይ ወደዚህ። ከኋላ የአገልግሎት ቅባት ትቀበል። ነይ ይብዛላ። በናዝሬቱ በኢየሱስ ነይ ወደኔ። የእግዚአብሔር ኃይል የመንፈስ ቅዱስ ኃይል
ከኋላ ሰው ይሁን ያገልግሎት ኃይል አንድ ቻው ኃይል ያገኛት ክብር ያገኛት ሞገስ ያገኛት አዎ መቆማችልም ያባቶች አምላክ እጥፍ ክብር ሌላ ቅባት ሌላ ክብር ሌላ ኃይል የፈውስ የታምራት የትንቢት በለዋላ የስማሪ እልልታ ጭብጨባ ለእግዚአብሔር ክብር ይሁን በራቹ ላይ የቆመ ድንጋይ ዛሬ ተነሳ ይነሳ ايه دمو نغدو يبلا نا كامون بنازريتو بيسوس سم هايلي انت نو اغزابير وي سلابيوچ يمتو دغاميوچ يمتو اچوم بارك فتاوت تشاو للتا چبچبا لغزابير كبر يوت لوط يهونلت بزو ياغي فتاوت فتا بتام بزو مارتنوچ كزي سو زوريا سيمتو ايا اندوم لنغراچو اس يسوس كيتاك እነተኛ ቦታ ነው የመጣው ብዙ አገልጋዮች አንተን አታለዋል አይቀበልም እሱ እነተ ነው ዝምብ ያልቀበል ተጠይጥ ነው ማየው አ ነጋዴም ነው አገልጋይም ነው በጣም ያያል እ አንድ ነገር አለ ይላል እዚህ ምን አያችሁ ምን አያችሁ እዚህ ያሁን ጥሩ ነው አሁን እንዳየሁት ከሆነ ለምስክርነት ምን ይገርም ነው አጨብጭቡ ለእግዚአብሔር ዋ ለምስክርነት ምን አይልሽ ያለው ዛሬ አይደለ የሆነ ነገር አለ ማለት ነው አዎ የሆነ ነገር አለ እስማ የሆነ ነገር አለ አቤት ኢየሱስ ጌታ ነው አሜን በእናንተ የማይቀና የለም ሁነት ነው ሰፈራችሁ ውስጥ የማይቀና የለም ቱርድ ቦታ የሚያስተላልፍ ነገር በተለያየ አቅጣጫ ፈተና ነበረው አሁን ቅርብ ጊዜ ነው እግዚአብሔር ነገሩን ያመጣ ያሻሻለኝ ነው ይመጣው ሁነት ነው አሁን ጥሩ ነገር ውስጥ ናቸው ሁነት ነው እሷን ለቀቃ አንተ እንደምታገለግል ታገልግል እሷ ታገልግል አንቺ ደግሞ ካገልግሎት እንደመጣሽ ልክ ሰርቶ ሲመጣ ጫማውን አውልቀሽ የሞቀው እንትን ብለሽ ፎጣ ፎጣ ታጣላችሁ ወጣ አዘጋጅተሽ አይደለም በቃ በደንብ ትወጣለች እኔም ወጣታለሁ እኔም ወጣታለሁ ሳም በደንብ ትወጣ እህ ፍቅር ወደ ጌታ ስከዱ ጌታ ስከሚመጣ ድረስ በመካከላቸው ያለው ጠላት በኢየሱስ ስም ወግቻለሁ ያስ የእግዚአብሔር ቅባት ክብር ይውደቀባቸው ሞገስ እየሰጠ ያገለግላል እሰይ እስከ ሽበት እስከ ሽምግልና እየሰጠ ሞራባሽ ያኮማንታ ራዘል ባራ እየተናገረ ውሸታሞችን ውሸታም ይያለ ሌባው ሌባ ይያለ ኢየሱስ አጭበርባሪውን አጭበርባሪ ይያለ ይሁንበት ይከበር ይከፈት ሳት ይውደቅበት አጨብጭቡና ለኢየሱስ ክብር ይሁን በኢየሱስ ናያንቺ ይሄን ይካፈል ከዚህ እየሰመረች እየተነበየች የምትሄድ ሴት ትሁን አው ናይ ጀኔያጂ እዚህ ቤት ጥባት አለ በጌታ በኢየሱስ ደብል ፖርሽን አው ኢየሱስ ሌላ ክብር ሌላ አይን መከፈት ሌላ ሞገስ ይሁንላት አጨብጭባችሁ ለእግዚአብሔር ክብር ይሁንላት ሃሌሉያ እሰይ እሰይ ያዟት ያይ በእናንተ ቤት ላይ ያለ ድንጋይ ዛሬ ተንከባለለ ይንከባለለ በመስራ ቤት ያለ ድንጋይ ተንከባለለ ይንከባለለ ጤንነት ላይ ያለ ድንጋይ ተንከባለለ ይንከባለለ ኢየሱስ ትልቅ ነው ስምህ ይባረክ የተለየ ፕሮግራም ታረጋላችሁ የተለየ ፕሮግራም የተለየ ባመት አንዴ የምስጋና ፕሮግራም እነተ ነው ኮንፈረንስ እነተ አገልጋይ ባለበት እነተ ነው እግዚአብሔር በእናንተ በዛ ይከብራል አሜን እስቲ ይከብራል በሏችሁ ይከብራል ቤታችሁን እግዚአብሔር ባርኳል ቤታችሁ የጸሎት ቤት እንደሆነ አያለሁ እነተ ነው የሚጸለይበት ሰዎች ይመጣሉ ይጸልያሉ እነተ ነው እናንተ ደግሞ ታለ አንተ አይ እግዚአብሔር አለች አዎ በሳምንት 5 4 አገልጋይ ይመጣል ታድላ ቤታችሁ ላይ የምስጋና እነተ ነው የሆነ በጣም ተከታታይ ተከታታይ አሁን ይሄ አመስ አያልቅ ይሁንላችሁ የመጨረሻው ወር ላይ እናንተ በከባድ ምስጋና ይሆናል አሜን አንድ የሆነ የሚታገላችሁ ነገር አለ እሱ ተሰብሯል አሜን
እጃቹ መግባት ያለበት ግን የዘገየ ነገር አያለው እነት ነው ዛሬ ማታ እንኩ አሜን አጨብጭባችሁ ለእግዚአብሔር ክብር እሺ ተንከባሏል በሉ ተንከባሏል ድገሙና በሉ ተንከባለለ እየ ሁሉ ሰው ቁልፉ ተከፍቶልኛል የሚል ሰው አለ የተዘጋበት እጁን ያሳየኝ ተከፈተ ተከፍቷል የሚል ድንጋው ተንከባሏል የሚል የኔ ነገር ተከፍቷል የሚል ዛሬ በኢየሱስ ስም ተፈጸመ አሜን